እና በአንድ ወቅት ለዚህ ሁኔታ የሚመች ሜታፎር ስላለኝ እግረ መንገድም ለእናንተም ልምድ እንዲሆን፣ በአንድ ወቅት አንድ ንጉስ ከንግስቲቱ ጋር ንፋስ ለመውሰድ ትንሽ ወጣ ብለን እንምጣ ብለው ውሃ አካባቢ ይሄዳሉ እና የሄዱበት የውሃ አቅራቢያ አንድ አሳ አስጋሪ አሳ ለማጥመድ ይፍጨረጨራል። ንጉሱ በማስተዋል ያየዋል። ከብዙ ድካም በኋላ አንድ አሳ አስጋሪው ሲያወጣ ንጉሱ አሳውን በጣም ስለወደድኩት ያምጣልኝና ልግዛው ይላል። አብሮት የነበሩ ሰዎች ጠሩት ሰውየውን። አሳ አስጋሪው አሳውን ይዞ መጣ። ንጉሱ በጣም አሳውን ወድጀዋለሁ ብሎ 4000 ብር ከፍሎት አሳውን ይወስዳል። ንግስቲቱ በጣም ይበሳጫሉ። 4000 ብርን የሚያክል ገንዘብ ለአንድ አሳ እንዴት ይሰጣል ብለው ገና አሳ አስጋሪው አሳ አስረክቦ ብሩን ሲቀበል ፊታቸውን አይቷል። ንጉሱ ሳቅ ይላሉ፣ ንግስቲቱ ደግሞ አኩርፈዋል። እና ከዛ አካባቢ ሸሸት ሲል ንግስት ይቆጣሉ። እንዴት አንድ አሳ 4000 ብር ይገዛል ሲሉ ንጉሱ አሁን እኮ ገዛሁት ጭቅጭቅ አያስፈልግም ሲል ግድ የለህም መላ ፈልጌ እንመልሰዋለን ይላሉ ንግስቲቱ። እሺ መላው ምንድን ነው ሲባሉ አሳ አስጋሪውን ጠርተን አሳው ወንድ ነው ወይስ ሴት ነው ብለን ጠይቅና ወንድ ካለን አይ እኛ የፈለግነው ሴት ነው መልስልን እንለዋለን፣ ሴት ካለን ደግሞ አይ እኛ ወንድ ነው የፈለግነው መልስልን እንለዋለን ይሉና ንግስቲቱ ንጉሱም ተስማምተው አሳ አስጋሪው ይጠራል። ሲጠራ ይሄን ጥያቄ ይጠየቃል። ቀደም ብሎ ስለገባው አዝማሚያውም ስላወቀ አይ ንጉስ ስለወደዱት የኔ አሳ ጾታ የለውም ይላል። ንጉሱ በጣም ይደሰቱና 4000 ብር ይጨምሩለታል። 4000 ብር ሲጨምሩለት አጋጣሚ ለማመስገን ጎንበስ ሲል ከኪሱ 10 ሳንቲም ትወድቅና ቅልቅል እያለች ድምጽ እያሰማች ትሸሻለች። ይሄ 8000 የወሰደ አሳ አስጋሪ እየተንከባለለ መሬት ላይ ሳንቲሟን ይፈልጋል። ምንጣፎች ነበሩ፣ ምንጣፍ ያነሳል። ንግስቲቱ ተወሳጭተዋል በቅድሙ ውሳኔ። ይሄን የሚያክል ገንዘብ ወስደ ለአስር ሳንቲም እንዲህ አካባቢውን እያተረማመስ ትፈልጋለህ ወይ ብለው ይጠይቁታል። ንግስት ሆይ እኔ እኮ ለሳንቲሙ አይደለም በቂ ገንዘብ ወስጃለሁ፣ እዚች ሳንቲም ላይ የንጉሱ ፎቶ አለ እና የንጉሱ ፎቶ ወድቆ የእሳቸውን ብር ወስጄ መሄድ እኔ ልቤ አልፈቀደም ሲል አሁንም ንጉሱ 4000 ብር አውጥቶ ይሰጣል። እና ንግስቲቱ ይሄ ነገር ከቀጠለ ያለው ነገር ሊወሰድ ስለሆነ ጭቅጭቁን ባቆም ይሻለኛል ብላ አሳ አስጋሪውም 12000 ብር ወስዶ ሄደ። የዚህ ስቶሪ ፍሬ ነገር ምን ያላችሁ እንደሆነ ኢትዮጵያ እኔ